መጪው ጊዜ ለኢትዮጵያውያንም ለውጭ ያሉ የዲያስፖራ ትውልደ ኢትዮጵያውያንና ኢትዮጵያውያንም የብዙ በዓል የሚከበርበት ወቅት ነው። ይህን አጋጣሚ በመጠቀም በውጭ የምትኖሩ ኢትዮጵያውያን ትውልደ ኢትዮጵያውያን በአጠቃላይ ዲያስፖራ ይህን በዓል መጣችሁ በአማራ ክልል እና በኢትዮጵያ እንድታሳልፉ ከፍ ያለ ግብዣዬን በአማራ ሕዝብ ስም ማስተላለፍ ፈልጋለሁ። በርካታ ሀብት ንብረታችን ወድሟል። ሕዝባችን ተፈናቅሏል። አጸያፊና አስነዋሪ ኢሰብአዊ ድርጊት ተፈጽሞበታል። ይህንም በመመልከት በመገንዘብ አሁን በውጭ ሁናችሁ እየሰራችሁት ያለውን ወደር የሌለው የዲፕሎማሲ ስራ የበለጠ አጠናክራችሁ እንድትሰሩ እንድትገፉ የሚያደርግ የቁጭት መንፈስ የልህ መንፈስ ታገኛላችሁ ብዬ አስባለሁ። በሁለተኛ ደረጃ ጋን በጠጠር ይደገፋል እንዲሉ በምትችሉት አግባብ በየአገሩ ያላችሁን ገንዘብ በማምጣት እና ኢትዮጵያ ውስጥ በመመንዘር በአንድ በኩል የውጭ ምንዛሬን በማሳደግ በሌላ በኩል ደግሞ የተዳከመውን ከተማችን በማነቃቃት የቻላችሁ ደግሞ ሀብት ንብረታቸው የወደመባቸውን ወገኖቻችን መልሶ በማቋቋም የወደመውን መሰረተ ልማት መልሶ በመገንባት በሚደረገው ጥረት የራሳችሁን ወሳኝ የሆነ አስተዋጽኦ ማድረግ የምትችሉበት ወቅት ነው። ወደ ቤት ሲመጣ ሁልጊዜ በደስታ ብቻ አይደለም፣ ሀዘንም ይኖራል። ልጅ ደግሞ ሀዘንንም ደስታንም በጋራ የሚካፈል በመሆኑም ወራሪው እና ጨፍጫፊው ኃይል በኢትዮጵያ መከላከያ ሰራዊትና በክልላችን ጥምር ኃይል ቅንጅት እየተደመሰሰ ሰላሙና ጸጥታው በአግባቡ እየተረጋገጠ ይገኛል። በመሆኑም በዓሉን ስናከብር በአንድ በኩል እየተደሰትን በሌላ በኩል ደግሞ ለዚህ ያበቁንን ጀግኖቻችን እያመሰገንን እያወደስን በተመሳሳይ ደግሞ ያወደሙትን የዘረፉትን አካባቢ ሂደን በማየት በመጎብኘት ብዙ ዘርፈ ብዙ ተልኮ ይዛችሁ የምትሰሩ በመሆኑ በእኛ በኩል ሁሉም ዝግጁ ነው። በዓሉን በትክክል ላሊበላ ላይ እናከብራለን፣ ጎንደር ላይ እናከብራለን። ልዩ ልዩ ሁነቶችን በወልዲያ በደሴና በኩም ሞልቻ እናካሄዳለን። ስለዚህ እናንተን በደስታ በጉጉት እንጠብቃችኋለን።